ሰላም ወደ ሉክ ክሬቲቭ ቤተሰቦች እንኳን ወደዚህ ቻናል በሰላም መጣችሁ። በዚህ ባይነቱና ባቀራረቡ ለየት ያለ ቻናል ይዤላችሁ መጥቻለሁ። ስለምን ማወቅ ይፈልጋሉ? ድንጋድንቅ እውነታዎች፣ አስገራሚ ቴክኖሎጂዎች፣ አስፈሪ የወንጀል ታሪኮች፣ ጌሞች፣ አፕሊኬሽኖች፣ ምርጥ የአማርኛና የውጭ ፊልሞች ወይስ ፈታኝ ጉግልሾች? ብቻ ምን አለፋችሁ ስለፈለጋችሁት ነገር በአማርኛ አቀራረብ በዚህ ቻናል ያገኙበታል። ከእናንተ የሚጠበቀው ላይክ፣ ሼር እንዲሁም በቀጣይ የመለቃቸውን ቪዲዮዎች ወደ ላይ ያደርሳችሁ ቻናሉን ሰብስክራይብ በማድረግ ቤተሰብ መሆን ብቻ ነው። በቀጣይ ቪዲዮ እስክንገናኝ ሰላማችሁ ይብዛ።